ሰላም ጤና ይስጥልን የተከበራችሁ የፈታ ዴይሊ ቤተሰቦች የረፋድ መረጃችንን ይዘን ቀርበናል። ለእናንተ ይመጥናሉ ይሆናሉ ያልናቸውን መራርጠን ይዘናል። እንደተለመደው በግንባር ያለውን ሁኔታ ሰፋ ያለ መረጃ የፈታ ዘጋቢዎች ያደረሱንን እናስቀድማለን። በግንባር መረጃ በአፋር እየተደረገ ያለው ውጊያ ቀጥሏል። ህውሃት የኤርትራ ኃይሎች በአፋር እየወጉኝ ነው ስለማለቱ፣ አፋርን የከዱ ግለሰቦች መግለጫ ስለመስጠታቸው፣ ምርኮኞቹ ስላጋለጡት የህውሃት ቀጣይ እቅድና ሌሎችም ስለ ውጊያው የወጡ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የቁም እስረኛ ሆኗል እየተባለ የተወራበት ጌታቸው ረዳ አልታሰርኩም ለማለት ያወጣውን መልስ እንመለከታለን። አሜሪካ በአዲስ አበባ አምባሳደሯን መቀየሯና ምክንያቱንም እንመለከታለን። የህውሃት መጠነ ሰፊ የማጥቃት ፍላጎት የፈጠራቸው 11 ክፍለ ጦሮቹ በስም ጭምር መታወቃቸው፣ ያሉበት ቦታም የት እንደሆነ መጋለጡን በዛሬው መረጃ እናስደምጣለን። አንድ የሶማሊያ ከፍተኛ የጦር መሪ በኢትዮጵያ ደህንነቶች መታሰሩን የተሰማውን ጭምጭምታና ማንነቱንም ለየት ያለ መረጃ ይዘናል። ቪዲዮን ላይክ በማድረግ እንዲሁም ሐሳቦቻችሁን በኮሜንት እየተወያያችሁ ይከታተሉን። በቅድሚያ ከግንባር መረጃን ጀምር። ምርኮኞች ተናገሩ፣ የወረራው ዕቅድ እስከ ጅቡቲ ነው። ፋኖ እንደተኙ ገብቶ ፈጃቸው። የህውሃት ኃይል አሁንም በአፋር ከባድ ውጊያ እያደረገ ነው። ወደ ኋላ ፈግፍጎበት በነበረው በረሃ ላይ እስከ ዛሬ ማለዳ ድረስ እጅግ በጣም ከባድ ውጊያ እየተደረገ እንደሆነ በግንባር የሚገኙ የፈታ ዘጋቢዎች አረጋግጠዋል። በበረሃ ላይ እየተደረገ ባለው ውጊያ የህውሃት ኃይሎች ከባድ ኪሳራ እየደረሰባቸው ሲሆን፣ ብዙ ኃይሎችም ተማርከዋል። ከአፋር የከዱ በርከት ያሉ ግለሰቦች ለህውሃት ቦታ እየመሩ የራሳቸውን ህዝብ እያስወጉ ይገኛሉ። ከእነዚህ ባንዳዎች መካከል ትላንት ህውሃት መንገሌ የተባለውን የአፋር ተወላጅ መግለጫ እንዲሰጥ አድርጎት ነበር። መንገሌ በሰጠው መግለጫ የህውሃትን ጦር እየወጋ የሚገኘው የአፋር ልዩ ኃይል እንዳልሆነ ተናግሯል። በህውሃት ላይ ጥቃት በመክፈት ከባድ ኪሳራ እያደረሰ የሚገኘው የአፋር ልዩ ኃይል ወይም ህዝብ ሳይሆን የአጋር አካላት ወይም የኤርትራ ወታደሮች ናቸው ብሏል። በነገራችን ላይ ህውሃት ይህን አባባል በተደጋጋሚ ጠቅሶታል። ይሁን እንጂ እውነታው ህውሃትን እየቀጠቀጡት የሚገኙት የአፋር ኃይሎች ብቻቸውን ነው። የአፋር ልዩ ኃይል፣ የአፋር ሚሊሻና ህዝባዊ ሰራዊት ብቻውን በክላሽ ገጥሞ ነው የፈጃቸው። የኤርትራ ኃይሎች ከአፋር ልዩ ኃይል ጋር ተቀላቅለው ህውሃትን አንድም ቦታ ላይ አልወጉም። ህውሃት ይህን ዘዴ እየተጠቀመ ያለው የአፋር ኃይሎችን ድል ለማኮሰስና ሞራላቸውን ዝቅ ለማድረግ ነው። ይህን አይነት የፕሮፓጋንዳ አካሄድ አማራ ክልልን በወረረበት ወቅትም ሲጠቀምበት እንደነበር ይታወቃል። ለህውሃት ሲካድሙ፣ መንገድ ሲመሩ፣ ፀሐይ ሲያራግቡ የነበሩ በአንድ የአፋር ተወላጆች በትላንትናው ዕለት 20 ያክሉ ለአፋር ልዩ ኃይል እጅ ሰጥተዋል። እጅ የሰጡት ግለሰቦች ተሳስተናል፣ ህዝባችንን ወግተናል፣ ሳናውቅ ነው ብለዋል። የአፋር ክልል እነዚህን እጅ የሰጡ የአፋር ተወላጆችን ወደ ማረፊያ ቤት አስገብቷቸዋል። ግለሰቦቹ እንደተናገሩት ህውሃት አፋርን ሙሉ ለሙሉ የመውረር እቅድ አለው። አፋርን በሙሉ ወሮ የጅቡቲን መስመር በመቆጣጠር አፋርን ወደ ትግራይ ክልል በመጠቅለል የሚያልማትን ታላቋን ትግራይ መመስረት እንደሚፈልግ የተያዙት ግለሰቦች ተናግረዋል። በኤረበቴ ወረዳም አልፎ አልፎ ውጊያ የነበረ ሲሆን በዚህም ከባድ ኪሳራ ደርሶባቸዋል። በዚህ ግንባር የአፋር ኃይሎች በቆረጣ በመግባት በርካታ የህውሃት ታጣቂዎችን እርምጃ ወስደውባቸዋል። ስናይፐርና ብሬን ጨምሮ በርከት ያሉ የጦር መሳሪያዎችንም ማርከዋል። በራያ ቆቦና በሰቆጣ ግንባር ምንም አይነት እንቅስቃሴ የሌለ ሲሆን፣ ባዲ አርቃይ የተራቡ የህውሃት ተዋጊዎች የሚበላ ፍለጋ ወጣ ገባ ሲሉ እንደነበር የደረሰን መረጃ ያመለክታል። ባዲ አርቃይ ግንባር 20 የሚሆኑ የህውሃት ኃይሎች ጫካ ላይ እንደተኙ መረጃው የደረሰው ፋኖ በሌሊት በደፈጣ በመግባት 20ዎቹንም እርምጃ ወስዶባቸዋል። 19ኙ ስናይፐር ታጥቆ የነበረ ሲሆን አንደኛው ብሬን ይዞ ነበር። ባዲ አርቃይ ያለው ፋኖ በትላንትናው ዕለት ብቻ ራሱን 19 ስናይፐር እና አንድ ድሽቃ አስታጥቋል። ወደ ቀጣይ ርዕሳችን አለፍን። ጌታቸው ረዳ ለመታሰሩን አለውኝ ሲል ተደመጠ። በሰላም ጊዜ ለጦርነት መዘጋጀት የሚል ተዘጋጅ ሲል አሁንም ጦር ጉሰማ ላይ ነው። ትላንት ከትላንት ወዲያ ጌታቸው የተለመደ የትዊተር ልጠፋና ልፈፋው ረዘም ላለ ጊዜ ሲጠፋ፣ ሰውየው በሚተፋው መረጃ ይሁን በውስጥ ችግር ብቻ በሆነ ምክንያት በቤት ውስጥ እስር ላይ ነው ሲባል ነበር። አጅሬው ታዲያ አሁን ላይ አለሁኝ የሚል መልእክት ያለው መልስ በፌስቡክ ላይ አስፍሯል። ትላንትና ዓለም አቀፉ የህግ አዋቂ ጆርዳን ማት ጌታቸው ረዳ መቀሌ ውስጥ በቁም እስር ላይ እንደሚገኝ በትዊተር ገጹ ካሰፈረ በኋላ እውነት ህውሃት የገዛ ምላሱን አስሮ ይሆን ብዙዎች መነጋገር ያርገውት ነበር። የጌታቸው ማህበራዊ ሚዲያ መጥፋት የወለደ ሐሳብ ይሆናል ተብሏል። ግና ጌታቸው ዛሬ ላይ ስለ ደብረ ጽዮን እየተደራደርን ነው ቃለ መጠይቅ አስመልክቶ በዛው አስታኮ አለሁኝ መልስ አውጥቷል። ጌታቸው ረዳ ደብረ ጽዮን ለቢቢሲ በሰጠው ቃለ መጠይቅ ያሳየው የእኛን የሰላም ወዳድነት፣ የሰላም ፈላጊነት ነው። ጠላቶቻችን የጣሉብንን እቀባ ለመስበር በምንታገልበት በዚህ ጊዜም ስለ ሰላም ያለንን ሐሳብ ነው የሚያሳየው ሲል አንድ ያለ ቦታ የገባች ጥቅስም አስቀምጧል። ህዝባችን እንደሚለው በሰላም ጊዜ ለጦርነት ተዘጋጅ ነው ነገሩ ብሏል። ታዲያ ለጦር ጉሰማው ምን አገኘህና ሁሉን አስበልተህ ሲኦል ልትወርድ ነው የሚል የተቃውሞ ቅጥቀጣ በኮሜንት ተከናንቧል። እንደ ሌላው ጊዜ ጀግናው የሚል ማንቆለጳጰሽ አልታየም። አሁንም ጦርነት የምትለው ምን አተረፍክ፣ እስካሁን ምን አስገኘ የሚል ጥያቄ ጎርፎለታል። ወደ ቀጣዩ ርዕሰ ጉዳያችን ስንወስዳችሁ ህውሃት አፋርን ማረኩ ሲል ቅስቀሳ እየሰራ ነው። የራሱን ስራ አዙሮ ለአፋር ለጥፏል።
ብዙ ጊዜ ህውሃት አንድ የፕሮፓጋንዳ መስመር ይከተላል። ይሄውም አዲስ ሐሳብ አምጥቼ ከመፈጠር ከራሴ ስራ ገልብጬ ለሌላው ልስጥ አይነት ነገር ነው። ህፃናት ለጦርነት ማዝመቱ፣ ሐሽሽ አስጭሶ ግንባር ላይ መላኩ፣ ወታደሩን ወደ ኋላ እንዳይመለስ ከጀርባ ገዳይ ቡድን የማሰለፍ ስልቱ፣ ምኑ ቅጡ። ህውሃት ያደረገው ኢሞራላዊ ኢሰብአዊ ድርጊት ሁሉ መልሶ ጠላት የሚለውን ለመክሰስ ይጠቀምበታል። የራሱን ጉድ መልሶ ለሌላው መለጠፍ አመሉ ነው። ታዲያ አሁን ህውሃት በአፋር በተለያየ አቅጣጫ የወረራ ሙከራው አንጀት ጠብብ አይልለት፣ ንጹሐንን ሳይለይ በሞርታር ወደ መደብደብ የተሻገረው ህውሃት አፋር ህፃናትን ለውትድርና እያሰለፈ ነው ሲል ማረኩኝ ሲል አዲስ ፕሮፓጋንዳ በሚዲያው እያሰማ ታይቷል። ከአፋር ህዝብ ጋር ጥል የለኝም፣ አፋርና ትግራይን ለመለያየት የሚለው አሰልቺ ዲስኩሩ በተደጋጋሚ ወረራው ሲነፍስበት አሁን አፋርን ህፃን ወታደር አስታጠቀ ሲል ፕሮፓጋንዳ ጀምሯል። በትግራይ ቲቪ ትላንትና በተላለፈው ፕሮፓጋንዳ ወጣቶችን አቅርቦ የፋሽስቱ ቡድን ተላላኪ አወል አርባ የአፋር ህፃናትና ሽማግሌዎችን በኃይል እያስገደደ ከትግራይ ህዝብ ጋር ደም ለማቃባት ወደ ጦርነት እያስገባቸው መሆኑን በትግራይ ሰራዊት የተማረኩ የአፋር ምርኮኞች ገለጹ ሲል ፕሮግራም ሰርቶበታል። አክሎ ሰሞኑን የፋሽስቱ ቡድን ተላላኪ የሆነው አወል አርባ የትግራይ ህዝብና የአፋር ህዝብ ወንድማማዊ ግንኙነትን ደም ለማቃባት ተደጋጋሚ ትንኮሳዎች ሲፈጽም የትግራይ ሰራዊት ከድርጊቱ እንዲቆጠብ ቢያሳስብም አሻፈረኝ በማለት ለከፈተው ጥቃት በተወሰደበት የጸረ ማጥቃት እርምጃ ከፍተኛ ኪሳራን ተከናንቧል። በዚህ የጸረ ማጥቃት እርምጃ ላይ የተማረኩ የአወል አርባ ቅጥረኛ ሰራዊት እንደገለጹት የፋሽስቱ ተላላኪ አወል አርባ ላኪዎቹን ለማስደሰት ህፃናትና ሽማግሌዎች እያስገደደ ወደ ጦርነት እያስገባቸው ነው። በትግራይ ሰራዊት እጅ ከገባን ጀምሮ ምንም አይነት ችግር አልደረሰብንም ያሉት ምርኮኞቹ የአፋር ህዝብ በተለይም የአፋር ወጣቶች አብይ አህመድና ከአወል አርባ የጥፋት ተልእኮ በማክሸፍ ህይወታቸውን ሊያድኑ ይገባል ብለዋል። የትግራይ ህዝብና የአፋር ህዝብ ከጥንት ጀምሮ ታሪካዊ ግንኙነት ያለውና በደም የተሳሰረ በመሆኑ የሁለቱም ህዝቦች ግንኙነት ተጠናክሮ ሊቀጥል ይገባል ሲሉም ምርኮኞቹ አሳስበዋል ሲል ድራማ ሰርቷል። የሌባ አይነ ደረቅ መልሶ ልብ ያደርቅ ይሉታል። ይሄ ነው። በሌላኛው መረጃችን ህውሃት መጠነ ሰፊ ጥቃት አስቧል። 11 ክፍለ ጦር ከነስማቸው ታወቁ። ከሽሬና ተንቤን አቅጣጫ በሁለት ሳምንት ብዙ ሰው መሰብሰቡና ግንባር ላይ ማራገፉ ተጋለጠ። የህውሃት አዲስ የወረራ እቅድ የሚያሳይ መረጃ ወጥቷል። ይሄውም ህውሃት አሁን ምልመላውን ቀጥሎ ከተለያዩ የትግራይ አካባቢዎች ቁጥሩ የበዛ ሰው በአማራ ክልል ላሰበው ዳግም የወረራ ሙከራ አምጥቶ ግንባር ላይ እያራገፈ መሆኑን ነው። ህውሃት በተለይ ወልቃይት ላይ ሰፋ ያለ ጥቃትና ለመውረር በዚህ ሳምንት ከትግራይ ሽሬ እንዲሁም ከተንቤን አቅጣጫ በዚህ ሁለት ሳምንት ውስጥ በአዲያርቃይ፣ በዲማ፣ በጠለምት ወረዳና በዋልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝ ወደ ግንባር እያስጠጋና ለዳግመኛ ወረራ እየተዘጋጀ መሆኑ በግልጽ ታውቋል። በዚህ ግንባር አሰፍስፎ የሚገኙ የህውሃት የሽብር ክፍለ ጦሮች ባድመ፣ አለውዬ፣ አላጎን፣ ደደቢት፣ መተከልና ሀየት የሚል ስም የተሰጣቸው መሆኑን ተመልክቷል። እነዚህ ስድስቱ ተለጣጥፎ የተሰሩ ክፍለ ጦሮች ታዲያ አሁን ላይ ከአዲያርቃይ፣ አርማዲጋ፣ በረሃዋዛና በማይጠብሪ በኩል ተሰልፈው እንደሚገኙ ለማወቅ ተችሏል። በተጨማሪም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ውልቃይት የተባሉ አምስት ክፍለ ጦሮች ከኋላ ህውሃት አዘጋጅቶ እንዳሰለፈ መረጃ መገኘቱ ተነግሯል። እነዚህ አምስቱ ክፍለ ጦሮች ደግሞ ከማይጸብሪ እስከ ፍል ውሃ በሜዳ ስላሴ በኩል የሚሸፍነው ስፍራ ላይ ከኋላ ተጠባባቂ ሆነው መቆማቸውን የወጣው መረጃ ያመለክታል። በተከታይ ርዕሰ ጉዳያችን አሜሪካ የኢትዮጵያ አምባሳደሯን ቀየረች። አምባሳደር ጊታ ፓሲ ተሰናብተው ሌላ ዲፕሎማት ተሹመዋል። አምባሳደር ጊታ ፓሲን በጊዜያዊነት በመተካት በኢትዮጵያ አሜሪካ መንግስት ጊዜያዊ ጉዳይ አስፈጻሚ ሆነው መሾማቸው የተገለጸው ዲፕሎማት ትሬሲ አን ጃኮንሰን ናቸው። የአሜሪካ የውጭ ጉዳይ መስሪያ ቤት ሹመቱን በተመለከተ ባወጣው መግለጫ ላይ አዲሷ ጉዳይ አስፈጻሚ የሚተኩት በስራ ላይ ያሉት አምባሳደር ጊታ ፓሲ ጡረታ ወጥተው በሌላ ስራ ላይ መሰማራት በመፈለጋቸው መሆኑን ገልጿል። ከዚህ በፊት ኮሶቮን፣ ታጃኪስታንንና ቱርክሜኒስታንን ጨምሮ በተለያዩ ሀገራት የአሜሪካ አምባሳደር ሆነው የሰሩት ጃኮብሰን አሜሪካ ከኢትዮጵያ ጋር የሚኖራትን ግንኙነት ይመራሉ ሲል የውጭ ጉዳይ መስሪያ ቤቱ በመግለጫው አመልክቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን አምባሳደር ትሬሲ አን ጃኮብሰን ለዚህ ኃላፊነት ሲመርጡ በሰሜን ኢትዮጵያ ያለው ጦርነት እንዲያበቃ አስቸኳይ ተኩስ አቁም እንዲደረግ፣ የሰብአዊ መብት ጥሰቶች እንዲቆሙ፣ እርዳታ ያለ ገደብ እንዲቀርብ፣ ግጭቱን የሚያስቆም ድርድር እንዲደረግ አምባሳደር ጊታ ፓሲ ሲያከናውኑ የነበረውን ተግባር ይቀጥሉበታል ተብሏል። በአዲሷ ጉዳይ አስፈጻሚ የሚተኩት በአዲስ አበባ የአሜሪካ አምባሳደር ሆኖ ከአንድ ዓመት ላነሰ ጊዜ ያገለገሉት ጊታ ፓሲ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ረዳት ሆነው ሰርተዋል። በተጨማሪም ወደ አዲስ አበባ መጥተው የአሜሪካ አምባሳደር ሆኖ ከመስራታቸው ቀደም ብሎ ጊታ ፓሲ በጎረቤት ሀገር ጅቡቲና ቻድ ውስጥ የአሜሪካ አምባሳደር ሆነው አገልግለዋል። በአፍሪካ ቀንድ የአሜሪካ የቅርብ አጋር ሆና የቆየችው ኢትዮጵያ በሰሜን ኢትዮጵያ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ ግንኙነታቸው ለአንድ ዓመት ያህል ሻክሮ የቆየ ሲሆን በአሁኑ ወቅት በሁለቱም ወገን ግንኙነታቸውን ለማሻሻል ጥረት እየተደረገ ነው።
አሜሪካ በአዲስ አበባ ካላት አምባሳደር በተጨማሪ ከአንድ ዓመት በላይ የቆየው የሰሜን ኢትዮጵያን ጦርነት በተመለከተ ፕሬዝዳንቱ አምባሳደር ጄፍሪ ፌልትማንን የአፍሪካ ቀንድ ልዩ መልእክተኛ አድርገው በመሰየም ወደ አካባቢው ሀገራት ሲመላለሱ ቆይተዋል። አምባሳደር ጄፍሪ ፌልትማን አንድ ዓመት ሳይሞላቸው ከጥቂት ሳምንታት በፊት በአምባሳደር ዴቪድ ሳተርፊልድ መተካታቸው ይታወሳል። የኢምሬት ልዑል ለምስራቅ አፍሪካ ስጋት ለአረቡ ስጋት ነው አሉ። ህውሃት መጥፋት እንዳለበት አቋም እንዳላቸው ተመለከተ። ከሰሞኑ ጠቅላይ ሚኒስትር አብይ ወደ ኢምሬት ተጉዞ እንደነበር ይታወሳል። ከልዑል ሼክ መሐመድ ጋር ተገናኝተው ስለ ትግራይ አማጺዎች ተነጋግረው እንደነበር ዛሬ አንድ የኢምሬት ሚዲያ ይፋ አድርጓል። ሼክ መሐመድ የአረብ ባህረ ሰላጤው ደህንነትና ጸጥታና የቀይ ባህር አካባቢ ደህንነት በአፍሪካ ቀንድ ሰላም ላይ የሚተሳሰር ነው ሲሉ መናገራቸውን አስነብቧል። የህወሓት አማጺ ቡድን የአብይና የሼህ መሐመድ መነጋገሪያ አጀንዳ እንደነበር ያነሳው ሚዲያው የኢምሬቱ ልዑል የህወሓት መወገድ ለአረብ ሰላጤውና ለቀይ ባህር ሰላም አስፈላጊ መሆኑን በገደምዳሜው አቋም መያዛቸውን የአገሪቱ የዜና ዋና ሚዲያ የሆነው ዋም አስደምጧል። ለተባበረ የቀጠና ሰላምና ጸጥታ የተዋጣለት የቀጠና የደህንነት ሥራ መሰራት እንዳለበትም መናገራቸውን የጠቀሰው ሚዲያው ህወሓትን በተዘዋዋሪ ለአረብ ባህረ ሰላጤና ለቀይ ባህር ሲባል ጠንከር ያለ እርምጃ እንዲወሰድበት የሚሹ መሆኑን ንግግራቸው ግልጽ አድርጎታል። ኢምሬት በዚህ ጦርነት በተለይ መከላከያን በዘመናዊ የውጊያ አቅም ስትገነባና ስታግዝ የነበረች መሆኑ በተደጋጋሚ የተነገረ ነው። ህወሓት ሸዋሮቢት ከደረሰም በኋላ አቅማቸው ከፍተኛ የሆኑ ድሮኖችን መስጠቷ የተነገረ ጉዳይ ነው። አሁንም ላይ የአማጺው መኖር ኢምሬት እንደ ቀጠና ስጋት አድርጋ የምታይ መሆኗም ግልጽ ሆኗል። ወደ መጨረሻው መረጃችን አለፍን። የሶማሊያ መንግስት ከፍተኛ የጸጥታ ባለስልጣን ኢትዮጵያ ውስጥ ታሰረ ተባለ። የኢትዮጵያ ደህንነቶች የሶማሊያ ፖሊስና ፓራሚሊተሪ ዋና ሰውን መያዛቸው እየተናፈሰ ይገኛል። የሶማሊያ ፌዴራል መንግስት ከፍተኛ የጸጥታ ኃይል ባለስልጣን የሆነው አህመድ ዲሪር ኢትዮጵያ ውስጥ በቁጥጥር ስር ውሏል እየተባለ ነው። ሰውየው የልዩ ኃይሉ ሐረማካድ ፖሊስና የሶማሌ ልዩ ኃይሎች ፓራሚሊተሪ ኮማንደር መሆኑ ተገልጿል። ኮማንደሩ እሁድ ዕለት ኢትዮጵያ ውስጥ በደህንነት ኃይሎች ተይዟል የሚል መረጃ በስፋት እየተነገረ ነው። የኢትዮጵያ መንግስት ስለዚህ ያለው አንዳች ማረጋገጫ እስካሁን የለም። ኢትዮጵያ ባለስልጣኑን ለምን እንዳሰረች ግልጽ ባይሆንም ሶማሊያና ኢትዮጵያ በደህንነት መስክ የቀጠለውን ትብብር የሚያመላክት ይሆናል ተብሏል። ባለፈው ዓመት የኢንሳይ ቀድሞ አለቃ የሆነ ሰው ከቱርክ መልስ በጅቡቲ አርፎ በጅቡቲና ሶማሊያ የጸጥታ ኃይሎች ለኢትዮጵያ ተላልፎ እንዲሰጥ መደረጉ የሚታወስ ነው። ታዲያ ለፎርማጆ መንግስት ሲባል ኢትዮጵያ ይህን ሰው አስራለች የሚል ግምት አለ። ታስሯል የተባለው አህመድ ዲሪር የፓራሚሊተሪ ክፍል አመራር የነበረ ሲሆን በሶማሊያ ያለ ፍርድ ቤት ያለ ሕግ ውሳኔ ግድያዎችን የሚያደርግ ሲባል ክስ ይሰነዘርበት ነበር። ቁጥራቸው የላቀ ፖሊሶች፣ ኦፊሰሮች፣ ፖለቲከኞችና ጋዜጠኞች በዚህ ሰው ምክንያት ደብዛቸው እንደጠፋ ይነገራል። የፎርማጆን ተቃዋሚ ለማዳከም የሚመዘዝ ዱላ ነው ሲሉ ሰውየውን የሚገልጹም ብዙ ናቸው። ታዲያ አሁን ላይ በምን ሁኔታ ኢትዮጵያ ውስጥ ገብቶ ሊታሰር እንደቻለ ግልጽ አይደለም። የመታሰሩ ዜናም ከሁለቱም መንግስታት ማረጋገጫ አልተሰጠበትም። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።